አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም እግዚአብሔር ይባርካችሁ ሁላችሁም በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ ብዙ ጸጋ ብዙ ምሕረት የሰጣችሁ በተለይ ከሰማያት ወርዶ ከእናታችን ከመቤታችን ከድንግል ማርያም በድንግልና ስጋ በድንግልና ነፍስ ተወልዶ እኛን መስሎ በተገለጠው በእግዚአብሔር ልጅ በኢየሱስ ክርስቶስ በክብሩና ክብሩን ያገኛችሁ የእግዚአብሔር ልጅ ተብላችሁ የተጠራችሁ ልጅነትን ከመብቱ ከክብሩ ጋራ ካላፊነቱ ጋር የተቀበላችሁ የአባታችሁ እግዚአብሔር ልጆች እንዲሁ ደግሞ የመንግስቱ ወራሾች የመሆን የደም ማተም በመቀበል ዋስትና ያገኛችሁ እግዚአብሔር ልጆች ሁላችሁም ደግሞ ቆያችሁ ሁሉን የሚችል አምላክና አባት እግዚአብሔር አብ በሚወደው ልጅ ጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። ይህን ያደረገ ጌታችን ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። እናንተስ እንዴት ዋላችሁ? እግዚአብሔር ምስጋና ይገባዋል ይህን ጊዜና የሰዓት ስለሰጠን። እንግዲህ የገሪዛን የአጋፔን ቤተሰቦች መሆን ሰዎችም ትምህርቱ እንዲካፈሉ በማካፈል በተለይ አዲስ ሰሚዎች ዝም ብላችሁ ሰምታችሁ እንዳትወጡ ቤተሰብ ብትሆኑ በየቀኑ ትምህርቱን በቀጥታ ያገኙታላችሁ። የመንፈሳዊ አገልግሎቶች ደግሞ ሁሌ ሲደገፉ ሲበረታቱ ሲሰፉ ሰዎችን በማነጽ ብዙ የተበላሹ ነገሮችን ለማስተካከል ያግዛሉ። አብረን እንድንሰራ በፍቅር ጠይቃለሁ። ለቅኖች ሁሉ ምስጋና ይገባቸዋል። እግዚአብሔር እናንተን ቤታችሁን ይባርክ። የራስ ልጅ ጠቢቡ ሰለሞን ጠቢብ አይኑ በራሱ ላይ ነው ይላል። የአይኖቻችን እንደምታውቁት በተፈጥሮ ህግ በራሳችን ላይ ናቸው። ግን የብዙ ሰዎች አይን በሰዎች ላይ ነው። በጎረቤቱ ላይ፣ በስራ ባልደረባው፣ በትዳር አጋሩ፣ ሚስት ዝም ብላ የምትከታተለው ባሏን ብቻ እያየች እሱም የተወጣች ምሰራት እያለ ከአሁን ተሳሳተች እያለ የሚከታተላት እንዲሁ ቤተሰብ፣ አማች፣ ምራት፣ መንፈሳዊ አገልጋዮች ዘንድ ደግሞ ምዕመናን እረኞቻቸው እረኞች ምዕመናን ላይ አይን በቃ በሰው ላይ ብቻ ተክሎ እድሜ ልካችንን ስለ ሰው እያወራን ስለ ሰው እየተነጋገርን ስለሌላው ሰው እያሰብን የምንኖርባቸው የምኖርንባቸው ወራቶች ብዙ ነበሩ። ትናንት እግዚአብሔር ቃል ትልቁ ስራው ምንድን ነው? አይናችን ወደ ራሳችን መመለስ ነው። ጌታችን ኢየሱስ ክርስቶስ ስለዚህ በደንብ ሲናገር በሰው አይን ያለውን ጉዱፍ ለውጣል የምትል በአንተ አይን ውስጥ ያለውን ምሰሶ ማትመለከት ወይ በማለት ነው የሚወቅሰው። እንዲህ አይነቱን ሰው አይኑን በራሱ ላይ በራሱ ጉድለቶች፣ በራሱ ችግሮች፣ በራሱ ስህተቶች ውስጥ በማድረግ ራሱን ለማረም ሰው ጊዜ ከሰጠ ይገርማቸዋል። ሰው በጣም የመታረም አቅም አለው። ሰው ጻፈ የወይን ተክል እግዚአብሔር የተከለው ወይን ነው ሰው በእንክብካቤ በመንፈስ ቅዱስ እገዛ ተንከባክበው ካሳደገው ራሱን ቶሎ ማደግ የሚችል የወይን ተክል ነው የሰው ልጅ። በኢሳያስ ምዕራፍ 5 ላይ ቁጥር 1 ጀምሮ እግዚአብሔር ወይኔ ነሽ እያለ እስራኤልን በእግዚአብሔር እስራኤል ሆን ከአንተን አንቺን እኔን ይጠቅሳል። ወይን ደግሞ ከታረመ ከተኮተኮተ በደንብ ማደግና ብዙ ማፍራት ይችላል። ራሱን ከተወ ግን አረም ከበቀለበት ግን ከሱ የሚሆነው መግቦት አረሙ ስለሚወስድበት ቀጭጮ ሳያፈራ ባዶ ሆኖ ከዓመት እስከ ዓመት ይኖራል። አብዛኛው ጊዜ አይናችንን በራሳችን ላይ ባደረግን ጊዜ ምናልባትም እንደዚህ አድርገን አንድ ዓመት በራሳችን ላይ ብንቆይ በሕይወታችን ላይ ፈጣን የሆነና ፍጹም የሆነ ለውጥ እናመጣለን። ግን ሳናቀው ግን ለምደነው ያደግነው ልማዳችን ሰው ላይ ብቻ ነገሮችን በቃ የሰው ነገር ነው የሚታየን። የሰው ጉድለት ይታየናል፣ የሰው ክብር ይታየናል፣ የሰው ብልጥግና ይታየናል። ምናልባትም የማይታየን የሰው ስኬት፣ ሰው ላይ ያለው መልካሙ ነገር ነው በደንብ የማይታየን እና ያኛው ግን ጥቁሩ የሚቆረቆረው ነገር ግን በቀላሉ ነው የሚስበን። አሁን በዚህ በሶሻል ሚዲያ በዩቲዩብ ላይ እንደምታዩት ብዙ መንፈሳዊ መንገዶችን የሚያስረዷቸው ሰዎች ቀናውን መንገድ የሚያስተምሩ ሰዎች አለም ተመልካች አላቸው። ስለ ሰው ገበና የሚያወሩ ሰዎች የሆነ የአንድ ሰው ገበና ካወጡ በጣም ብዙ ተመልካች አላቸው። ይሄ ምንድነው? አሁን ለምንለው ትምህርት ትልቅ ምስክር ነው። ሰዎች የሰውን ገበና ቢያውቁ ደስ ይላቸዋል። የሰው ነውር ቢወራላቸው ደስ ይላቸዋል። ያ ምንድነው? ራሳችን ላይ ያለው አይናችን ከእኛ መውደቁን ነው የሚያሳየው።
ጌታችን ኢየሱስ ክርስቶስ እንደዚህ አይነት ሰዎች ገጥመውት ነበር ባንድ ወቅት በሉቃስ ወንጌል ምዕራፍ 13 ቁጥር 1 ጀምሮ በዛን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋራ ስለደባለቀው ስለገደላ ሰዎች አወሩለት። እነዚህ ሰዎች ወሬ ነጋሪዎች ናቸው። ጲላጦስ የገሊላን ሰዎች ግንቡን ንዶ የመቅደሱን ግንብ ንዶ እንደገደላቸው ነው የተናገሩት። ግን የተናገሩበት የንግግር ቶን በጣም የተለየ ነው። እነዚህ የገሊላ ሰዎች ቤተ መቅደስ ውስጥ ጠፉ። የጲላጦስ ድንጋይ ፈጫቸው። ኃጢአተኛ ስለሆኑ እግዚአብሔር ቀሰፋቸው ለማለት ስለፈለጉ ነው ይሄን አሰበሙት። ቤተ መቅደስ ውስጥ መሞት ማለት በጣም ከባድ መቀሰፍ ነው። እንደ መቀሰፍ ነው የሚቆጠረው። በእግዚአብሔር ቤተ መቅደስ ውስጥ ያገለገሉ መውደቅ እንደ ትልቅ ሰማዕትነት አይቆጠርም። ምናልባት ሰው ከገደለ ካልሆነ በስተቀር የሆነ ነገር ካደከ ሆነ ብትሞት ወይም ብትወድቅ ያን ነገር ቢያደናቅፍ እንኳን ያው ታውቃላችሁ የኛ ሕዝብን እንደሚል መልአኩ ቀሰፈው፣ እመቤት ማርያም ቀሰፈችው፣ ገብርኤል ቀሰፈው ማለት ነው የምንወደው። ያ ምንድን ነው? እኛ መቅሰፍት ስለሌለብን በሕይወት የቆምን ስለሚመስለን ራሳችንን ስለማናይ ነው። እና አንድ ረዴት አስፋ የሚባል ገጣሚ አለ ፌስቡክ ላይ በጣም ቆንጆ ግጥም ሳደብለት ነበረ ቅድምና ምያል መሰላችሁ፣ ውረድ ወይ ፍረድ ይሉታል እግዜርን ልባቸው ሲቆስል፣ ቢወርድ ፊቱ ቆመው የሚያዩት ይመስል፣ ይፈርድ ይተርፉ ይጸድቁ ይመስል። አያችሁ፣ ውረድ ወይም ፍረድ ይሉታል እግዜሩን ልባቸው ሲቆስል፣ ቢወርድ ፊቱ ቆመው የሚያዩት ይመስል፣ ቢፈርድ ይተርፉ ይጸድቁ ይመስል። እያችሁ ሰው አንተ በኃጢአት እንደተቀሰፍክ ሲናገር ኃጢአት እንዳልሰራ አድርጎ ነው የሚያስበው። አይኑ በአንተ ላይ ስለሆነ ነው። የራሱን ኃጢአት የሚያይበት አይኑ ከሱ ስለተሰወረ ነው። እህቴ፣ በሰው ላይ የምታየው ደካማ ጎን በብዙ እጥፍ አንቺ ላይ ሊሆን ይችላል። ልዩነቱ ምንድን ነው? ራስሽን ማየት ስላልቻልሽ ሊሆን ይችላል። ወንድሜም እንደዚሁ፣ እኔም እንደዚሁ። ሁልጊዜ እግዚአብሔር ምንድን ነው የሚነግረን? እንዴት እንደሰራልን እንደ በጎ ዓላማው እንድንኖር ስለሚፈልግ አይኖቻችን እንዲመለሱ የሚፈልግ። አሁን የገሊላ ሰዎች በጣም አመፅ የሚወዱ ጸረ መንግስት እንቅስቃሴ ላይ የሚሳተፉ የሮምን ቅኝ ግዛት የሚቃወሙ ምንድነው አደጋ ጣዮች አይነት ባህሪ ያላቸው ነበሩ። ሰሜናዊ የገሊላ ሰዎች ወደ ደቡብ እስራኤል ለስግደት ለበዓላት ይመጣሉ። በተለያየ ሁኔታ ለፋሲካ፣ ለዳስ በዓል፣ ለቤተ መቅደስ መታደስ በዓል ይመጣሉ። ወደ ደቡብ እስራኤል ወደ መቅደስ ደግሞ ሲመጡ ዋናው የፖለቲካው ማዕከል ኢየሩሳሌም ነው። የሮም ነገስታት እነ ጲላጦስ የሮም ነገስታት ተወካዮች ናቸው እዛ ያሉት። ስለዚህ እነሱን በተለያየ መንገድ የመቃወም አድማ የሚያድቡት ቤተ መቅደስ ውስጥ ነበረ። ምንድነው ዋና ዓላማቸው? እስራኤልን ነፃ ለማውጣት ስውር እንቅስቃሴ ማድረግ ነው። በዚህ ውስጥ እንግዲህ ጲላጦስ ጉዳዩን ስለደረሰበት በተሰበሰቡበት ድንጋዩን ግንቡን ንዶ ደማቸውን ከመስዋዕታቸው ጋር ከያዙት አማቸው ጋር ደማቸው መደበላለቁን እንደ ትልቅ ትንግርት ነው ሲያወሉለት የነበሩ ወደ ጌታ መጥ። እንግዲህ እነዚህ ሰዎች የሚሞቱት ለሀገራቸው ክብር ነው። ነፃ ያልወጣች ቅኝ የተገዛች ሀገር እስራኤል አለቻቸው። ለዛች ሀገር መንገድ ሲፈልጉ ነው የሞቱት። ግን ህዝቡ የተረዳቸው ደው በሌላ ነው። ደማቸው ከመስዋዕታቸው ጋር የተደባለቀው ኃጢአተኞች ስለሆኑ ነው ብሎ ነው የተረዱት። ለሰው ጥቅም የሞቱ ሰዎቹ የሚሞቱላቸው ሰዎች ግን በኃጢአታቸው ሞቱ ብለው ፈረዱባቸው። እንግዲህ አሁን በዋናነት ፈራጆቹ ላይ ነው ጌታችን ያተኮረው። ምንድን ነው ያላቸው? ኢየሱስ መልሶ እንዲህ ያላቸው፣ እነዚህ የገሊላ ሰዎች ስለበደረሰባቸው ከገሊላ ሰዎቹ ይልቅ ኃጢአተኞች የሆኑ ይመስላችኋልን? አላቸው። ኃጢአተኛ ስለሆኑ ሞቱ ብለው ስላሰቡ ነው። ዛሬ የእግዚአብሔር ሰዎች ሆነን አንድ ነገር ብንሆን ኃጢአተኛ ስለሆነ ነው እንዲሆነው ብሎ ነው ዓለም ይፈርድብን። አንድ ጊዜ ቤተክርስቲያን ውስጥ እያገለገልኩኝ አውደ ምሕረት ላይ ቆሜ፣ ቤተክርስቲያኑ የችቡድ ኮርኒስ ነው በረንዳው ያለው እና በረንዳው ውስጥ ደግሞ እርግቦች ይገባሉ ይወጣሉ። እና እኔ ቆሜ እያገለገልኩኝ እርግቦች ሲጣሉ
ቺፑዱ ለካ ተከፍቷል። ተከፍቶ ከፍሬሙ ፍሬም አለው ፍሬሙ ላይ ነው ተንጠለጠለው። ከፍሬሙ ይወጣል በጣም ትልቅ አንድ በአንድ 1 ሜትር በ1 ሜትር ወይም አንድ ካሬ የሚሆን ቺፑድ ነው። ትልቅ ነው በጣም። እና ነኝ ያገርኩኛል ለካ ሲጣሉ ያ ቺፑድ ይወልቅና ቀጥ ብሎ ይመጣል ነው የቆንቁበት ቦታ ላይ ማለት ነው። ምናልባትም ያ ቺፑድ ቢወድቅብኝ ሊሞትም ይችል ነበር። ብቻ አጣገብ በጆሮዬ በኩል አልፎ መሬት ላይ ወደቀ። አለቀ። ያው ትምህርቱ ካለቀ በኋላ ማታ ተሰብስበን እየተነጋገርን ነበር እና ምን አለኝ አንዱ ዳቆን፣ ዛሬ ድካም ከንቶ ነው ነበር፣ ይህ ቺፑድ ቢመታና ብትሞት ቀባሪ እንኳን አታገኝ። እና እምዬ ማርያም ቀሰፈችው፣ በቤታችን ቤተክርስቲያን ውስጥ ነበር ማገለግለው፣ እምዬ ማርያም ቀሰፈችው ብሎ ነበር ሰው የሚያምነዋል። እውነቱን ነው። በዛ ሰዓት እግዚአብሔር ሴፍ አውርዶ መታው ነው የሚለኝ እንጂ ያገለገለ ተሰዋ የሚለኝ ሰው አልነበረም። ለምን? ሰው ራሱን የሚመለከትበት አይን ስለሌለው። ይሄ በሁሉም ህይወት ውስጥ ነው ያለውና በጣም የሚገርመኝ የመጽሐፍ ቅዱስ ክፍል አለ። የእስራኤል እናቶችና አባቶች ሉቃስ ወንጌል ምዕራፍ 1 ላይ ያሳዩት መረዳት በጣም ነው ያስገረመኝ። በጊዜው ይቀድስ የነበረው ዘካርያስ የሚባለው ካህን ነው። በልማዳቸው ጠዋት ጠዋት ይሄዳሉ። እሱ ዕጣን ያጥናል፣ ይቀድሳል፣ እግዚአብሔር ስም ይባርክና ያጥናል። አቤቱ ሕዝብን አድን ርስትን ባርክ ብሎ ደግሞ ልክ ሲጨርስ ወጥቶ ሕዝቡን ይባርካል። ይሄ ልማድ ስላላቸው ቆመው ይጠብቁታል፣ ዕጣኑን አጥኖ እስኪወጣ ድረስ ቢጠብቁት ካህኑ ዘካርያስ አልወጣም። እና አልወጣም ቢጠብቁት አልወጣም። ከዛ የሚያውቁት ሰው ነው አብሯቸው የኖረ ሰው ነው፣ የሚናገር ሰው ነው፣ የሚፈታ ሰው፣ የሚባርክ ሰው ነው። ቆይቶ ወጣ። እስኪወጣ ጠብቀውታል ሰዎች። ከዛ በኋላ ሲወጣ ዲዳ ሆኖ ነው የወጣው። ሲገባ ተናጋሪው ዘካርያስ ታዋቂው ካህን፣ ሲወጣ ግን አፈትም ዲዳ ሆኖ ነው የወጣው። ሉቃስ ወንጌል ምዕራፍ 1 ቁጥር 21 ላይ ህዝቡ ዘካርያስ የሚጠብቁት ነበር። በቤተ መቅደስ ውስጥ ስለዘገየ የሚደነቁ ነበር። ምን ሆኖ ቆየ ይሉ ነበር። እንግዲህ ሲደነቁ አሁን እንዳልኳችሁ ሰዎቹ ራሳቸውን የሚያዩ መንፈሳዊ ልብ ያላቸው ይመስላሉ። ምክንያቱም ምን ሆኖ ይሆን ምን ገጥሞት ይሆን እያሉ ጠበቁት። በወጣም ጊዜ ሊናገራቸው አልቻለም። የቤተ መቅደስ ውስጥም ራእይ እንዳየ አስተዋሉ። አሁን አያችሁ እነሱ ምንድን ነው የተረዱት? ዲዳ ሆኖ ሲያገኙ ሲወጣ ሊባረካቸው የሚጠብቁት ካህን ዲዳ ሆኖ ሲያዩት ራይ አይቶ ነው የወጣው አሉ እንጂ ቀሰፈው ያህዌ የእስራኤል አምላክ ካህኑን ቀሰፈው ብለው አልተረበሹም። እሱንም ስሙን አላጠፉም። እነዚህ ሰዎች እንደዚህ እንዲሉ ያደረጋቸው የልባቸው ስፋት፣ አይኖቻቸው በራሳቸው ላይ የተመለሱ የእግዚአብሔርን ምሕረት ያወቁ መሆናቸው። አሁን ብዙ ጊዜ የእግዚአብሔርን ምሕረት ያወቀን ሰዎች ሳንሆን ስንቀር፣ ራሳችንን ብቻ ሳይሆን ሰውን ብቻ እንጂ ራሳችንን ማናይ ስንሆን ስንቀር እንደ ሉቃስ 13 አይነት ሰዎች በሞቱ ሰዎች እየቀለድን የሞቱ ሰዎች ኃጢአት እንደገደላቸው እያሰብን አንቺ ጋር የገጠማቸው ሰዎች ችግራቸው እንደቀጣቸው እያሰብን ቤታቸው ውስጥ አሁን አንድ ልጅ በሽተኛ ቢሆን ያ ቤተሰብ ልክ የተለየ ኃጢአት እንደሰራ አድርገን በማስታረቅ መኖር ይሁን አንድ ትዳር ሲፈርስ የዛ ቤተሰብ ጣጣ እንደሆነ አድርጎ በማሰብ እኛ ጋር ማይመጣ ይመስለን የሆነ ችግር ሲፈጠር የዛ ሰው የኃጢአት ብቻ ውጤት እንደሆነ አድርገን የምናስብ የምንሆንበት ጊዜ አለ። እና ጌታችን ይህንን በደንብ ስለተረዳ ምናላቸው? እነዚህ ሰዎች የሞቱ ሰዎች ከገሊላ ሰዎች ይልቅ ኃጢአተኞች ስለሆኑ ነው የሞቱት አላቸው። እና ቁጥር 3 ላይ እላቸዋለሁ አይደለም፣ ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ አላቸው። እነዚህ ሰዎች መስዋዕታቸው ከደማቸው ጋር የተደባለቁ ሰዎች እንደሞቱ እናንተ ንስሐ ባትገቡ ወደ ራሳችሁ ባትመለሱ ተጠፋላቸዋል። ምክንያቱም መሞት መግደልም ማዳን የሚችል እግዚአብሔር ነው፣ ፍርድ የሚሰጥ እግዚአብሔር ነው። እግዚአብሔር ደግሞ ሰውን የሰውን ፊት አይቶ አያደላም፣ እንደ ሰው በግብዝነት አይፈርድም። አይኖቻችሁ ወደ ራሳችሁ ካልተመለሱ እና እኔም በደለኛ ነኝ፣ እኔም ሞት የሚገባው ሰው ነኝ፣ ስለ ሞት ክሊ ነው በሕይወት የቆምኩት ማለት ካልቻላችሁ እናንተ ትጠፋላችኋል። እንግዲህ ከዚህ ትምህርት ምንድን ነው የምንማረው ቤተሰቦች? ሁልጊዜም ቢሆን አንድ ችግር ሲፈጠር ችግር የተፈጠረበትን ቤተሰብ የተለየ ኃጢአተኛ አድርጎ የማሰብ አመለካከትን አቁሙ። ቤተሰብ ውስጥ ህመምተኛ ቢኖር ትዳሩ የተፈተነ የተፈታ ቢሆን
ብዙ አይነት ችግር ኪሳራ ቢገጥመው አንድ ቤተሰብ ብታዩ እኔም ንስሐ አልገባ እንደዚህ ሆናለሁ ጌታ ይቀበለኝ ማለት ነው የሚገባው እንጂ እንደሱ እኮ ቤታቸው እንደነ ችግር አለ እነሱ ቤት እኮ አይወልዱም እርግማን አለባቸው መሰለኝ እነሱ ቤት እኮ አካለ ስንኩል ልጅ አለ ተረግመዋል መሰለኝ እነሱ ቤት ትዳር አይበረክትም እነሱ ቤት እንዴ ምን ራሽ ነገሮች አሉ ብዙ ነገሮች አሉ ምን እናገራቸው እኛ ቤት የበላክት ቤት እኛ ቤት ችግር የሌለበት ቤት ኃጢአት ያልነካው ቤት የእኛ ቤት ገነት ያደረ ቤት ይመስለናል አንዳንዴና ወደ ራሳችን ማየት ይገባል ወንጌል አይነህ ጤነኛ ከሆነች መላ ህይወትም እንዲሁ ጤነኛ ትሆናለች ይላል ምታይበት አይነህ ነገን ባንተ ቤት ባንተ ኑሮ ባንተ መንገድ ነገን ይወስነላል ወንድሜ እህቴ ፈራጅ እንዳትሆን በማንም ላይ በወደቀውም ላይ እንዳትፈርዱ ቢቻላችሁ ዘኑ አባት ዳዊት ነፍሰ ገዳዩ ሳኦል እሱን ለመግደል ይወጣው ሳኦል በተገደለ ጊዜ መሬት ላይ ወድቆ ተንከባሉ ነው ያለቀሰው እግዚአብሔር የቀባው በጊልቦአ ተራራ ላይ ወደቀ የእስራኤል ክብር ወደቀ ይላል እሱ እኮ ቢሞት ለዳዊት ሰላም ነበር የሚያሳደደው ተገደለ ግን ልቡ እንዲያል ነበር የዳዊት ግን እድሜ ያረዘመ እንደዚህ በማድረጉ የዳዊት ቤት አልተባረከም የዳዊት መንግስት አልጸና ክፉን በክፉ ስላልመለሰ ዳዊትም ተጎዳ አስተዋዮች መሆን ይገባናል እግዚአብሔር ቃል ልባቸው ያው የመከራቸው ልበ ብርሃን መሆን አለብን እግዚአብሔር ልጆች በፍጹም ሰው ላይ ራሳችንን እያመጻደቅን መፍረድ የለብን ጓደኞቻችንም ላይ ዘመዶቻችንም ላይ ምራቶቻችን ላይ አማቾቻችን ላይ መንፈሳዊ መሪዎቻችን ላይ መንጎቻችን በጎቻችን ላይ ፍርድ ማምጣት የለብንም እኛ ምንም እንዳልበደል እንዳልሰራን እንደቆምን አድርገን በእነሱ ድቀትና ድክመት እግዚአብሔር እንደቀጣና እንደቀሰፋቸው አድርጎ ማሰብ የእግዚአብሔርን ኩነኔ ወደ ራስ መጥራት ጌታችን ኢየሱስ ክርስቶስ እንዲሁ ነው ያላቸው የሰሊሆም በሰሊሆም ግንቦት ተናደባቸው ወደቀባቸው እነዚያ 15 ሰዎች በኢየሩሳሌም ከሚኖሩት ይልቅ በደለኞች ይመስሏቸዋል አይደሉም ላቸዋለው ነገር ግን ንስሐባት ገቡ ሁላችሁ እንደዚህ ተጣፋላችሁ ሰው ንስሐ ካልገባ ራሱን ካልተመለከተ በፊት በደለኛ ነኝ ያንተ ክብር ነው እንጂ አቆመኝ ካላለ ሁሉም ጠፊ ነው ነገር ግን እግዚአብሔርን ምረት ይያየ ልቡን ይመልስ ራሱን ይመለከት ለወደቀው ይጸልይ እንደው ያ ነገር በሱም ቤት እንዳይመጣ በንስሐ መንፈስ የሚኖረው ሰው ግን አሁን ከተባለው ጥፋት እንደሚተርፍ እግዚአብሔር ቃል ያስተምራል ብዙ ለተማራችሁ በፔሰዎች ተስፋ አድርጋለሁ በጣም ትልቅ የወንጌል ሐሳብ ነው እንደቀልድ እኛ ላይ ተቀምጦ ያለ የስጋድ ካም ሊሆን ይችላል አሁን ምን እንደለው ነገር ይሄ ስጋድ ካም ግን ቀላል መዘዝ የማይመጣ እንዳይመስላችሁ መልካሙን ዘይት የሞቱ ዝንቦች አበላሹታል ይላል ጠይቁ ሰለሞን አንደኔ መልካም ነገር ብዙ ነገር ኖራችሁ የሆነ የሞተ ዝንብ የሚመስል ደግሞ መጥፎ ካማጎን አጠገባችሁ መገኘት የለበትም እና ሰው ላይ ፈራጅነት ሰውን ተመልካች ብቻ ከመሆን ራስን ወደ ማየት መመልከት እንደሚገባ መንፈስ ቅዱስ ዛሬ ተናግሮናል የሰማነውን በልባችሁ ሁሉትም አርጉ ያተምላችሁ እግዚአብሔር ልጆች ብሩክ ልባችሁን ይባርክ ከክፉ ጠብቃችሁ ያስተማረን የመከረን እግዚአብሔር በእውነት ስሙ ብሩክ ይሁን የእናታችን ቤታችን ቅዱሳን በረከት በሁላችን ላይ ይሁን ቀሲስ አሸናፊ ገብረ ማርያም ነኝ አጋፔ ቤተሰብ መሆን አትርሱ ትምህርቱን ደግሞ ስትወዱ ተለያካ አድርጉት ሰዎች እንዲሰሙ አካፍሉት እግዚአብሔር ይባርካችሁ